የሚደረገው ጥረት የተገኙ ውጤቶችስ ምን ይመስላሉ? ለእናቶች ብዙ አገልግሎቶችን እንሰጣለን። ይሄውም መጀመሪያ ያው ለየታው የሚካሄደው ከልማፑዲን ካንድ ለአምስት እንጀምራለን። ለልማፑዲን ከልማፑዲን ወደ ጤና ኤክስቴንሽን ከጤና ኤክስቴንሽን ደግሞ የተለዩ እናቶችን ወደ እኔ ይመጣልኛል። እነሱም የለዩዋቸው እናቶች አሉ። እነሱም ደግሞ ወሊድ ላይ እንዲደርሱልኝ የነፍሰ ጡር ኮንፈረንስ በየቀበሌው በየወሩ ይሄድኩኝ የነፍሰ ጡር ኮንፈረንስ አድርጋለሁ። ያው አንድ እናት ነፍሰ ጡር ከሆነች በአራት ወር ጀምራ ጤና ጣቢያ መጣ ክትትል ታርግ እናደርጋለን። አንዳ ያው እኛ መቀመ እንጂና ነው ግንኙነታችን። ጤና ኤክስቴንሽኖቹ ደግሞ ያው አደረጃጀት አለ። አንድ ለአምስት የልማት ቡድን መሪ አላቸው። በእነሱ አማካኝነት ነፍሰ ጡር እናቶችን ለይተው ለኛ ያሳውቁልናል ማለት ነው። ከዛ በሪፈራል መልክ ከጤና ኤክስቴንሽኖች በእያንዳንዱ ቀበሌ ላይ በሪፈራል መልክ እናቶች ይመጡልናል። ክትትላቸውን እኛ ጋር ይጀምራሉ። ክትትላቸውን በየቀጠሮ ተከታትለው 9 ወር ሲሞላቸው የእናቶች ማቆያ ክፍል አለን። 9 ወር ከሞላ በኋላ ማቆያ ክፍል መጣው እንዲወልዱ እናረጋለን። ያው ያለውን አግልግሎት ያገኛሉ በተገቢው። ሌላ ደግሞ ያው ቅርብ ላይ ከሆኑ የአምቡላንስ ስልክ ቁጥር አለን፣ የጤና ጣቢያ ላይ ስልክ ቁጥር አለን። 9 ወር ሲሞላቸው ያው እኛ ምን ሸኛቸው በስልክ ቁጥር ነው። ምጥ ሲጀምራቸው ከመጀመራቸው በፊት ዌቲንግ የእናቶች ማረፊያ ክፍል እንዲገቡ እናረጋለን። ያ ለዚያ ደግሞ ያው ቅርብ ላይ የሆኑት ዌቲንግ ሩም መግባት ማይፈልጉ እናቶች አሉ። ምሳሌ እዚሁ ደጎሎ ከተማ ከሆኑ ስልክ ቁጥር ነው የምንሰጣቸው። በዛ ስልክ ቁጥር በአምቡላንስ ደውለው ይመጣሉ ማለት ነው። አገልግሎታቸውን አግኝተው ሲሄዱ በአምቡላንስ ነው የሚመለሱት። እናቶችና ህጻናት ላይ ጥሩ አበረታች የሚባል ለውጥ አምጥተናል። ለውጡ ያው የመጣው ዋናው ነገር በወሊድ ጋር ተያይዞ ያለው ነገር ምንድን ነው? እናቶች ለወሊድ ከመምጣታቸው በፊት በተለይ የነፍሰ ጡር ልየታ በጤና ኤክስቴንሽኖቻችን ጋር በሰፊው የሚሰራበት